በጌታ የተወደዳችሁ የኢትዮጵያ ቃለ ሕይወት ቤተክርስቲያን አባላትና ምእመናን፣ እንደሚታወቀው በኢትዮጵያ ቃለ ሕይወት ቤተክርስቲያን በዚህ ዓመት ጀምሮ የሚቀጥለው ዓመት የመሪዎች የምርጫ ጊዜ እንደሆነ ይታወቃል። አጥቢያዎች መጀመሪያ መሪዎቻቸውን ሽማግሌዎችን ይመርጣሉ። ከዛ በኋላ በህብረቶች ደግሞ ምርጫ ይደረጋል። ህብረቶች ምርጫ ካደረጉ በኋላ በቀጠና ምርጫ እናደርጋለን። ከዛ በኋላ የሚቀጥለው መጋቢት ላይ እንደ ጌታ ፈቃድ የጠቅላላ የቃለ ሕይወት ቤተክርስቲያን መሪዎች ምርጫ ይደረጋል። መሪዎች በምንመርጥበት ጊዜ በእግዚአብሔር ቃል መሰረትና በቤተክርስቲያናችን መተሪያ ደንብ መሰረት እንደምንመርጥ ይታወቃል። ስለዚህ የእግዚአብሔር ቃል ስለ መሪዎች ምን ይላል? ምን አይነት መሪዎች ቤተክርስቲያንን ሊመሩ ያስፈልጋል? መንፈሳዊ ብቃታቸው ምን መምሰል አለበት? ህይወታቸው ምን መምሰል አለበት? ኃላፊነታቸው ምንድን ነው የሚለውን ነገር እንደ እግዚአብሔር ቃል ምርጫዎችን እንድናካሄድ ትክክለኛ መሪዎችን በቦታቸው ላይ እንዲመጡ ለማድረግ አንደኛ በትጋት መጸለይ ያስፈልጋል። ሁለተኛ ቃሉ የሚለውን አውቀን በቃሉ መሰረት መሪዎችን ልንመርጥ ስለሚያስፈልግ በህይወት ቴሌቪዥን በተከታታይ የቤተ ክርስቲያን መሪዎች ምን መሆን እንዳለባቸው፣ ምን አይነት ሰዎች፣ ምን አይነት ባህሪ፣ ምን አይነት ብቃት እንደሚያስፈልጋቸው ትምህርት ለመስጠት አስበናል። እነዚህን ፕሮግራሞች በንቃት እንድትከታተሉ፣ በዚህም መሰረት ምርጫዎች እንዲደረጉ፣ መሪዎችም ደግሞ ለመሆን የተጠራን ሰዎች ራሳችን በነዚህ እንድንመዝን እንድናዘጋጅ አደራ ለማለት እወዳለሁ። ይህን ፕሮግራም በተለያዩ አስተማሪዎች እናቀርባለን። በንቃት እንድትከታተሉን በጌታ ፍቅር እንጠይቃለን። አመሰግናለሁ። ስለዚህ ቤተ ክርስቲያን እና ምእመናን ወደ መሪነት የምናመጣቸውን በመሪነት ያሉትንም ከትዳራቸውና ከተቃራኒ ጾታ ጋር ያላቸውን ግንኙነት ቅርበትና ርቀት በጣም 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 መፈተሽ ያስፈልጋል። ሐዋርያው ጳውሎስ ቀጥሎ የተናገረው መመዘኛ ልከኛ የሚል ነው። ልከኛ ቴምፐሬት፣ ልከኛ የቃሉ ትርጉም አንድ ነገር የሚመዘንበትን ሚዛን ያሳያል። ወይም ደግሞ ለምሳሌ ይህን ሲጠቀም ፍርድ ቤቶችን አልጠየቅኩም፣ ይቅርታ ጠይቃለሁ። በኢትዮጵያ ለምሳሌ በፍርድ ቤቶች ይሄ ሚዛን ወይም ደግሞ ሚዛን ሎጎ ይቀመጣል እና ያንን ሎጎ የሚስልልን ነው። ይሄ ልከኛ ማለት ሚዛናዊ የሆነ በኋላ ላይ ብዙ ወይን ካለመጠጣት ወይም ደግሞ ሁሉን ነገር ለእኔ የማይል ሰው፣ ሌሎችንም እሱን ብቻ ሳይሆን ሌሎችንም የሚያስብ ሰው። ከአመራር አንጻር መጽሐፍ ቅዱሳዊ እውነትን ሳያመቻምሽ ነገር ግን ውይይቶችን በሚዛናዊነት የሚያስከድ የአጀንዳዎችን አውድ በመለየት ለመሪዎች ጉባኤ አንድነትና አጀንዳው በአጀንዳው አስፈላጊነት ዙሪያ ሚዛናዊ የሆነ የውሳኔ ሐሳብ የሚያቀርብ የሚሰጥ ይህ ሰው ስሜታዊ የማይሆን በንግግሩ ጨዋና በውሳኔው የማይዋዥቅ ባየውና በሰማው ነገር ሁሉ በችኮላ ምላሽ የማይሰጥ ከሰጠም ሚዛናዊ የሆነ ምላሽ የሚሰጥ ሰው ነው። ይህ በአመራር ውስጥ እጅግ አስፈላጊ ነው። አንድ አማኝ ወይም ቡድን ክስ ይዞ ቢመጣ ቀድሞ የመጣውን ሰምቶ ከሌላው ግለሰብ ወይም ቡድን ለሰማው ውሳኔ የማይሰጥ ለውሳኔ የማይቸኩል ወይም ደግሞ ሌሎች ምስክሮችን ክሮስ ቼክ ሳያደርግ ውሳኔ የማይሰጥ ውሳኔ የማያሳልፍ ሰው ማለት ነው። ልከኛ የሆነ ሰው። ስለዚህ ነው ጳውሎስ አንደኛ ጢሞቴዎስ ምዕራፍ 5 19 ላይ ከሁለት ወይም ሶስት ምስክር በቀር በሽማግሌዎች ለክስ አትቀበል አለ። እንዲሁም ከዛ በኋላ በአድሎ ማንኛውም ነገር እንዳደርግ ቁጥር 21 ላይ አንድን እንኳ በአድሎ አታድርግ፣ ይቅርታ ሳታደርግ እነዚህን ያለ መዘንበል እንድትጠብቅ በእግዚአብሔርና በጌታ በኢየሱስ ክርስቶስ በተመረጡት መላእክት ፊት እመክራለሁ። አታቸው ጉዳዩ ቀላል አይደለም። ልከኛ መሪ እጅግ በጣም አስፈላጊ ነው። ሌላው ከዚህ ቀጥሎ የሚናገራቸው ነገሮች ጳውሎስ
ሎጂካሊ የተናገረ መስላል አንዱ ከአንዱ ጋራ እየተደጋገፈ የሚዱ ናቸው። ለምሳሌ ሌላኛው ራሱን የሚገዛ ሰልፍ ኮንትሮል ይህ ልከኛ ከምለው ጋር በጣም የተቀራረበ ነው። እና ልከኛ ሚዛናዊነትን ሲያመለክት ራሱን የሚገዛ ደግሞ በርጋታ እርጋታን ራሱን የሚቆጣጠር ሰውን ያመለክታል። ራስን የሚገዛ ልከኛ መሪ ልከኛ በመሆኑ በሚሰማቸውና በሚያያቸው ነገሮች ለውሳኔ አይቸኩልም። ነገሮችን በጥቆማና በትዕግስት የሚያይ ነው። ስለዚህ እጅግ በጣም አስፈላጊ መመሪያ ነው። ይሄን ማየት አለብን። ኤጲስቆጶስነት አንጻር እንዴት ይታያል ካል አንድ አራት ሐሳቦችን ማየት እንችላለን። ተመልከቱ። መሪን የሚያስቆጡ የማያረጋጉ ጉዳዮች ሊገጥሙት ይችላሉ። ሁለተኛው መሪን ደግሞ የሚፈታተኑ ነገሮች የሚገጥሙበት ጊዜ ይመጣል። ሌላው ከሚመናን መካከል መሪን የሚያሙ ወይም የሚሳደቡ ሰዎች ሊያጋጥሙ ይችላሉ። እነዚህና ሌሎች ሁኔታዎች ሲገጥሙ ከመሪ ምን ይጠበቃል ነው? መረጋጋት፣ ትዕግስት ወይስ ችኮላ? ለዚህ ነው ይሄ በጣም ራስን መግዛት እጅግ በጣም አስፈላጊ የሆነው። ስለዚህ በቤተ ክርስቲያን ውስጥ አሉ እንደዚህ አይነት ሰዎች እናገኛቸዋለን። እንደዚህ አይነት ሰዎችን ነቀፌታ የሌለባቸውን ሰዎች እናገኛለን። ያንዲት ምስት ባል የሆኑ ልከኛ ራሳቸውን የሚገዙ ሰዎችን እናገኛለን። አሉ እንደዚህ አይነት ሰዎች ይታያሉ፣ ወደ አእምሯችሁ ይመጣሉ። እነዚያን ሰዎች አስቧቸው። ሌላው በጣም አስፈላጊ ደግሞ እንደሚገባው የሚሰራ ሪስፔክተብል። ይህ አረግ የተለያዩ ትርጉሞች አሉት፣ የተለያዩ የመጽሐፍ ቅዱስ ትርጉሞች። እኔ ሶስቱን ትርጉሞች እንኳን ተመልክቻለሁ፣ ሶስት ብቻ ለጊዜው ተመልክቻለሁ። ለምሳሌ ይሄኛው የ1950-45ቱ ምንድን ነው የሚለው? እንደሚገባ የሚሰራ ብሎ ተርጉሟል። ሌላው ደግሞ የ1879 ዓመተ ምህረት ትርጉም የሚተጋም ይላል። ምሉ ህይወት የሚል ደግሞ ትርጉም ያለው መጽሐፍ ቅዱስ በ2002 ወይም በ2003 አካባቢ እትም በስርዓት የሚኖር ይላል። መቼም እንደዚህ አይነት ሁኔታዎች ሲፈጠሩ ለእርቅ የሚነደው መጀመሪያ መጽሐፍ ቅዱስ ወደ ተጻፈበት ቅጂዎቹን ቋንቋ ነው የሚነደው። እና ሲነድ ቃሉ በጥቅም ላይ የዋለው ምን የሚል ነው? ኮዝሞቲክስ የሚባለው ነገር ለውበት፣ በተለይ በእህቶቻችን ዘንድ ለውበት የምንጠቀማቸውን ነገሮች ያመለክታል ማለት ነው። ስለዚህ ኮዝሞስ የሚለውን ቃል ነው እዛ ጋር ጳውሎስ የተጠቀመው። ቀጥታ ትርጉሙ የከበረ ክብር ማለት ነው። በዚህ በአዲስ ኪዳን መስላቸዋል፣ ይገርማቸዋል። ይሄ ቃል አንድ ምዕራፍ ወደ ኋላ ሄደን አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 9 ላይ በጥቅም ላይ ውሏል። ይህም ደግሞ ሴቶች በሚገባ ልብስ ራሳቸውን መሸለም እንዳለባቸው በጻፈው ውስጥ ነው። ምዕራፍ 2 ቁጥር 9 ላይ ይሄንን ነው የምናገረው ቅዱስ ጳውሎስ። እንዲሁም ደግሞ ሴቶች በሚገባ ልብስ እዛ ጋር በጥቅም ላይ ውሏል። ስለዚህ ለኤጲስቆጶስነት የሚመጡ እና አሁንም ያሉ በማህበረ ምእመናንና በሚኖርበት ማህበረሰብ መካከል በባህሪውና በስራው የከበረ ህይወቱን ስራውን በደንብ በስርዓት የያዘ የሚመራ ወይም ደግሞ የተተራመሰ ወይም ትርምስ የሆነ ህይወት ለሚጠቀመው ቃል ይቅርታ አድርጉልኝና መንቀዥቀዥ የተንቀዠቀዥ አይነት ህይወት የሌለበት ህይወቱን ስራውን በስርዓት የሚመራ በእርጋታ የሚመራ ማለት ነው። የተረበሸ አኗኗር የሌለው ማለት ነው። እንግዲህ ይህ ከኤጲስቆጶስነት አንጻር እንዴት ይታያል ለምለው ሰው እንደ አደነቀው አላደነቀው
ወይም ደግሞ የሰው አድናቆት የማያጓጓ በራሱ መልካም ሲብና ላይ ብቻ የተመሰረተ በሚሰራው ስራ ለሌሎችን ሌሎች የሚሰጡትን አሉታይ አስተያየት ለአሉታይ አስተያየቶች ብዙም ስፍራ የማይሰጥ ሰው ማለት ነው። እንደዚህ አይነት መሪ በቤተክርስቲያን ውስጥ ያስፈልጋል። በቤተክርስቲያን ውስጥ አገለገልን፣ በጣም ብዙ ድንቅና ተአምራት አደረግን፣ ብዙ ሰዎችን መስክረን ወደ ጌታ አመጣን፣ ተላላቅ ስራዎችን ሰራን። ስራዎቹ ራሳቸው ያክብሩን። ከዛ በበለጠ ግን ስማችሁ በሕይወት መዝገብ ስለተጻፈ ደስ ይበላችሁ ያለው ጌታ እሱ አንድ ቀን ቢያከብረን ጎሽ ብለን ምስጋና ቢሰጠን ይሻላል አይደለ ወገኖች? ወን ደሞ እኛ ምንም ሳንቀሰቅስ ሰዎች ራሳቸው ቢያከብሩን አክብሮት ቢሰጡ ችግር የለም። ነገር ግን እኛ ተንቀሳቅሰን እኛ ዘመቻ አድርገን የምናገኘውን ክብር መጽሐፍ ቅዱስ አይፈቅድም። ሌላው በቤተክርስቲያን ውስጥ ለሰራው ለዚህ ነው ወን ደሞ ለወደፊት ለምንሰራው ስራ ስበት አይፈልግም። የሰው አትራክሽን አይፈልግም፣ ጎሽታን አይፈልግም። ምስጋና ባይሰጠው ወይም ትኩረት ባይሰጡትም የምረበሽ ያለውን ሰው ማለት ነው። የዚህ አይነት ሰው በማህበረ ምእመናን መካከል እንብዛም ነው አይደለ? ግን በጣም አስፈላጊ ነው። ሌላው እንግዳ ተቀባይ ነው። ትርጉሙ ሌሎችን የሚቀበል፣ ሌሎችን የሚያስተናግድ፣ እንግዶችን የሚወድ ማለት ነው። ቃሉ በአዲስ ኪዳን ሰፋ ያለ አውድ አለው። ለምሳሌ በስደት ምክንያት የሚመጡትን መቀበል ሊሆን ይችላል። ምእመናንን እንደዛሬው ከመንግስት በተሰጠ ቦታዎች መሰብሰቢያ ህንጻዎች ስላልነበሩ በግለሰቦች ቤት ነበር ሰዎች ያኔ የሚያመልኩት፣ እና ቂላና ጵርስቅላ ቤት፣ ይዲዲያ ቤት፣ የማርቆስ እናት ቤት ወዘተ ነው። ሌላው ደግሞ በዚያ ዘመን እየተጓዙ የሚያገለግሉ ወይም የተከሏቸውን የቤት ቤተክርስቲያናትን የሚያገለግሉ አገልጋዮች በቤታቸው መቀበል። ለምሳሌ ሶስተኛ ዮሐንስ ላይ ትመለከታላችሁ። ለምሳሌ ጋዮስ በጥሩ ምሳሌነቱ ነው የሚጠቀሰው፣ እና ዲዮጥራጥስ ደግሞ ተነጻጽሯል ከሱ ጋር። ጋዮስ እንግዳ ተቀባይ ሲሆን፣ ዲዮጥራጥስ እርሱ መቀበል አለመቀበል ብቻ ሳይሆን ሌሎችም እንዳይቀበሉ ያደርግ ነበር። ከቁጥር 9 እስከ 10 ስናነብ ቤተክርስቲያናችንን በዚህ ቤተክርስቲያናችን በዚህ የምትታማ አይደለችም። ባለፉት በደርግ ዘመን በኮሙኒስቱ ማለት ነው ቤታቸውን የመታሰር የመሞት አደጋ የመሰደድ አደጋ ሊገጥማቸው እንደሚችል እያወቁም ብዙ ቤተሰቦች ቤታቸውን ለቤታ ለጌታ ቤት አገልግሎት ከፍተዋል አገልግለዋል። ይሄ ደግሞ እንዲህ ቤታቸውን የከፈቱ ሰዎች ከጥግ እስከ ጥግ ነበሩ። ዛሬስ እንዴት ይገለጣል? እንግዶችን የሚቀበል መሪ ኤጲስቆጶስ እንግዳ መቀበል አለበት ሲነል የሚመረጠው መሪ ቤቱ ሰፊ ቢሆን ለምሳሌ ለመንደር በቤተክርስቲያናችን አለ ለመንደር ወይም ዞን አምልኮ ፕሮግራሞች አሉን። ቤቱን ከፍቶ ለማስተናገድ ፈቃደኛ ነው? እንደው ምሳሌዎችን ለማቅረብ ነው። ለቡድን የመጽሐፍ ቅዱስ ጥናቶች ለምሳሌ በቤተክርስቲያናችን የታወቀ መቂማ አለ። ሌሎችም ጥናቶች ሊኖሩ ይችላሉ። ቤቶቻቸውን ክፍት ያደርጋሉ እንዲምንጠቁማቸው ሰዎች ለኤጲስቆጶስነት የሚመጡ ሰዎች አሁን በኤጲስቆጶስነት በመርነት ያሉትም ቢሆኑ አልፎ አልፎ ቅዱሳን ወደ ቤታቸው ጉብኝት ቢመጡና በቤቱ ክርስቲያናዊ ህብረት ለማድረግ ፈቃደኛ ይሆናል? ይገርም ነው። በቤተክርስቲያን ውስጥ በርግጥም ጉዳት ገጥሟቸው እርዳታ ለሚያስፈልጋቸው ከቤተክርስቲያን ካዝና ገንዘብ ወጪ እንዲደረግ ፈቃደኛ ይሆናል? ቤተክርስቲያን ገንዘብ ባይኖራትና
ነገር ግን እርሱ ቢኖረው ለመርዳት ፈቃደኛ ይሆናል? ለምሳሌ ቤተክርስቲያን ኮንፈረንስ ለማውጣት ፓብሊክሊ ሰዎች የሚጠቀሙትን ቃል ተውሸ ነው ወይስ ስልጣና ለመስጠት ፈልጋ ገንዘብ ያጥራት ከሌሎች ጋር ለማዋጣት ከራሱ ለመሸፈን ፈቃደኛ የሆኑ ሰዎች አሉ? የዚህ አይነት ሰዎችን ታገኛላችሁ በቤተክርስቲያን ውስጥ? ይሄ በጣም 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 አስፈላጊ ነው። ለዛሬ በመጨረሻ እዚህ ጋር እናቆማለን። ለዛሬ መጨረሻውን ግን እንናገራለን። ቁጥር 2 ላይ ዛው አሁንም ጳውሎስ ምን ይላል? ለማስተማር የሚበቃ ይላል። able to teach ለማስተማር የሚበቃ። ሊባርጉ ይህ ቃል ሁለት ነገሮችን ነው የሚያመለክተው። ለማስተማር የሚበቃ የሚለው ቃል ሁለት ነገሮችን ያመለክታል። አንደኛው ይዘትን የሚያስተምረውን ጉዳይ ኮንቴንት ይዘትን ያውቃል ወይ? ሁለተኛ ደግሞ ይሄን ይዘት ለማስተላለፍ ለመናገር ኮሙኒኬት ለማድረግ ብቃት ችሎታ ስኪል አለ ወይ ነው። ለኤጲስቆጶስነት የምንመረጥ እና አሁን በመምራት ያለንም ቢሆን በመድረክ ይሆን በቡድን አንድ ለአንድ ይሆን የመናገር የመግባባት መልእክት ማስተላለፍ ብቃት ሊኖር ይገባል። ኤጲስቆጶስ በርግጥ ይህ ሰው በግድ በትምህርት ቤት ውስጥ ማለፍ አይጠበቅበትም ይሆናል ላይችልም ይሆናል። ነገር ግን እንደየአከባቢው አውድ እና ሁኔታ መልእክት የማስተላለፍ ብቃት ያለው ሊሆን ይገባል። ስለዚህ ለኤጲስቆጶስነት የምታጭ ሰው መልእክት የማስተላለፍ ችሎታ ብቻ ሳይሆን ይዘትም ሊኖረው ይገባል። ለመሆኑ ኤጲስቆጶስ ሊያቆይ የሚገባው ይዘት ምንድነው? በዚህ ጉዳይ ላይ በብዙ ቦታ ብዙ ብዥታዎች አሉ። ኤጲስቆጶስነት ወንድሞ ኤጲስቆጶስ በአውዱ መሰረት ቤተክርስቲያንን ነው የሚመራው። ለምሳሌ ይሄን ቃል በሚገባ ሊታስተውሉ ይገባል። ምዕራፍ 3 ቁጥር 15 ቢዘገይ ግን በእግዚአብሔር ማደሪያ ቤት ይሄ ማለት የእግዚአብሔር ማደሪያ የእግዚአብሔር ቤተክርስቲያን ነው ቤት መኖር እንደሚገባ ታውቅ ዘንድ እጽፍልሃለሁ ይልና ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ነው ይላል። በዚህ አውድ ነው የምንነጋገረው። በዚህ አውድ ከሆነ ምንድነው ይዘቱ? ምን ሊያውቅ ይገባል ኤጲስቆጶስ? ስለዚህ በቤተክርስቲያን አውድ ስለሆነ ይህ የተጻፈው መሪ የሚያስተምረው መጽሐፍ ቅዱስን ወይም ደግሞ ከመጽሐፍ ቅዱስ ውስጥ የሚገኙ ትምህርቶችን ነው የሚያስተምረው እንጂ ሌላ ነገር አይደለም። ስለዚህ መሪ የሚያስተምረው መጽሐፍ ቅዱስን የሚያስተምረውን መጽሐፍ ቅዱስ በሚገባ ማወቅ ግዴታው ነው። ደግማለሁ በሚገባ ማወቅ ግዴታው ነው። ለምን? ምክንያቱም በመጽሐፍ ቅዱስ ላይ በሐዋርያት ሥራ ምዕራፍ 20 ቁጥር 27 ላይ የእግዚአብሔር ሙሉ ምክር ይላል። አገልጋይ መሪ የእግዚአብሔር ሙሉ ምክር ማወቅ አለበት። በአዲስ ኪዳን ይህ ቃል ሉቃስ በሚጽፍበት ጊዜ አዲስ ኪዳን ታትሞ በእጃቸው አልነበረም። ስለዚህ ከሙሴ ጀምሮ እነሱ እስከነበሩበት ጊዜ ድረስ ያለው የብሉይ ኪዳን ጽሑፎች ግን በእጆቻቸው ነበሩ። ሁለተኛው ደግሞ ከእግዚአብሔር አብ ከመንፈስ ቅዱስ ከጌታ ኢየሱስ ክርስቶስ የሚያገኙአቸው ደግሞ መገለጦች ነበሩ። በኋላ ደግሞ እነዚህ ሁሉ መገለጦች ተሰብስበው ደግሞ በአዲስ ኪዳን ተጽፏል። ስለዚህ የዛሬ መሪ የዛሬ ኤጲስቆጶስ የዛሬ መጋቢ የዛሬ ሽማግሌ ምን ለማለት ነው? የእግዚአብሔር ሙሉ ክብር ከሙሴ መጽሐፍ እስከ ሐዋርያው ዮሐንስ የጻፈልን አድ ዮሐንስ ራእይ ውስጥ ያለውን ሙሉ የእግዚአብሔርን ምክር ብሉይ ኪዳንና አዲስ ኪዳንን በውስጡም ያለውን ትምህርት ጤናማ የሆነ መሰረታዊ የሆነ ትምህርት ማወቅ ይገባዋል።
ይሄን ወገኖች አጽኖት ሰጥቼ ነው ምናገረው። እንግዲህ ይህ መሪ ይዘቱን በሚመለከት በርግጥ በመደበኛ መጽሐፍ ቅዱስ ትምህርት ቤቶች የግድ ማለፍ ባይጠበቅበትም በቤተ ክርስቲያኒቱ የሚሰጡትን ትምህርቶች በሚገባ የተማረ ሰው ሊሆን ይገባል። ሊሆን ይገባል? አዎ ሊሆን ይገባል። አጫጭር ስልጠናዎችን በመውሰድ ራሱን በእውቀት ያዳበረ ያዘጋጀ ሰው መሆን አለበት። ጤናማ መጽሐፍትን ገዝቶ ወይም ተውሶ በማንበብ እውቀት ማካበት ወይም እውቀት የሸመተ ሰው ሊሆን ይገባል። ከላይ የተቃቀስናቸው በከፊልም በሙሉ ሙሉ በሙሉ ባይሳኩ ኤጲስቆጶስ ምዕመናን ጤናማ የሆነ ትምህርት እያገኙ እንደሆነ እርግጠኛ ሊሆን ግን የግድ ነው። ይሄ ለምንድን ነው የግድ የሚሆንበት? ሁለት ነገሮችን እናገርና የኔን ምክር ማሳሰቢያ እናገራለሁ። የመጀመሪያው መሪዎች በሁሉም ስፍራ ትምህርት ለመማር ሁኔታዎች ላይመቻቹ ስለሚችሉ ነው። እሱ ስለማይማር ነገር ግን ሌሎች የሚያስተምሩ ከሆነ እነተኛ ነገር ከመጽሐፍ ቅዱስ ስለማስተማራቸው እርግጠኛ ግን ሊሆን ይገባል። ሌላ ሁለተኛው ከዚህ ተንደርድሬ ከዚህ አያይጀ ማለት ነው በመካከላቸው ግን የተማረ ካለ በመመደብ ጤናማ አስተምሮ ያላቸውን በመጋበዝ ህዝባቸውን ማስተማር ወይም መመገብ ስለሚችሉ ማለት ነው። እዚህ ጋር ማሳሰቢያ አለኝ። መሪዎች ጥሪ ያላቸውን አገልጋዮች ጤናማ የሆኑ መጽሐፍ ቅዱስ ትምህርት ቤቶች በመላክ ማስተማርና ማስተማራት ግን አለባቸው። ለመሆኑ በቤተክርስቲያናችን ውስጥ ለማስተማር የሚበቃ ሰው የምናውቅባቸው ሌሎች መንገዶች አሉ? እስቲ እነዚህ ነገሮች ሊጠቋቁ ከዛ በኋላ ጸልያን እናበቃለን ለዛሬው። ለምሳሌ ለምርጫ የሚቀርበው ሰው በየእሁዱ እየተገኘ የእግዚአብሔርን ቃል ማስተዋሻ እየወሰደ ሲሰማውም ሲማር አይታችኋል? ለወደፊት የምትጠቁሟቸው ሰዎች ማለት ነው። ለምርጫ የሚቀርብ ሰው ሽማግሌ ኤጲስቆጶስ የሚሆን ሰው በየእሁዱ እየተገኘ የእግዚአብሔርን ቃል ማስተዋሻ ይዞ እየጻፈ ሲሰማ ሲማር አይታችሁ ታውቃላችሁ? ያንን ሰው መዝግቡ። ሌላው በተለያዩ ቤተክርስቲያኒቱ በሚታዘጋጃቸው ትምህርት ወይም ስልጠና ሴሚናር ዘውትር ወይም በአብዛኛው ጊዜ ይሳተፋል? ለማስተማር ይሄ ካልሆነ ለማስተማር እንዴት ሊበቃ ይችላል? ወይ ትምህርት ቤቱ የመጽሐፍ ቅዱስ ዕውቀት ከሌለው እንዴት ቤተክርስቲያኑን ሊመራ ይችላል? ጳውሎስ ነው ስታንዳርዱን በጣም ከፍ ያደረገው። ስለዚህ ጳውሎስ የሰጠውን አውርደን ውሃ ቸልሰንበት ማቅረብ ከኛ ይራቅ። ሌላ ደግሞ ሌሎች ጤናማ ይሁኑ እንጂ በተለያዩ ስፍራዎች ስልጠና ስለመውሰዱ ታውቃላችሁ? እንዶ አልፎ ይናገራል አልፎ ያ ሰው እንደዚህ አይነት ቦታ እኮ ሄጄ ትምህርት ሰጠው ማነው ተማርኩ ይላል። ሌላ ደግሞ ቤተክርስቲያኒቱ የቡድን የመጽሐፍ ቅዱስ ጥናት ካላት ለምሳሌ በቤተክርስቲያናችን መቂማ የሚባል አለ። ካላወቃችሁ መቂማ የሚባል የመጽሐፍ ቅዱስ ጥናት አለን። ሌሎችም ጥናቶች ሊኖሩ ይችላሉ። አብሮ ያጠናል አለ በቡድን የመጽሐፍ ቅዱስ በቡድን ጥናቶች ውስጥ። ሌላ መጨረሻ ሌሎችም ምን ፈለግ እንዲከተሉ ሲያበረታታ ሰምታችኋል? አይታችኋል? ስለዚህ ለማስተማር ምንም ቢሆን የሚበቃ ኤጲስቆጶስ ለማስተማር የሚበቃ መሆን አለበት። እስቲን ክፍል በደንብ እንደገና አንብበን ጸልየን እናብቃ። ማንም ኤጲስቆጶስነትን ቢፈልግ መልካምን ሥራ ይመኛል የሚለው ቃል የታመነ ነው። እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባዋል፤ የማይነቀፍ፣ የአንዲት ሚስት ባል፣ ልከኛ፣ ራሱን የሚገዛ፣ እንደሚገባው የሚሰራ፣ እንግዳ ተቀባይ፣ ለማስተማር የሚበቃ፣ የማይሰክር፣
የማይጨቃጨቅ ነገር ግን ገር የሆነ የማይከራከር ገንዘብን የማይወድ ልጆቹን በጭምትነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር ሰው ግን የራሱን ቤት እንዲያስተዳድር ባያውቅ እግዚአብሔርን ቤተክርስቲያን እንዴት ይጠብቃታል? በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን አይሁን። በዲያብሎስ ነቀፋና ወጥመድ እንዳይወድቅ በውጭ ካሉት ሰዎች ደግሞ መልካም ምስክር ሊኖረው ይገባል። እንጸልይ። እግዚአብሔር አምላካችንና አባታችን ሆይ እናውቃለን ጌታ ሆይ ይህ መመዘኛ ከባድ ነው። ነገር ግን እግዚአብሔር አንተ ቅዱስ ነህ። ቤተክርስቲያን ደግሞ በአንተ መንገድ ልትመራ ያስፈልጋል። ቤተክርስቲያን የምትመራው ደግሞ በምድራዊ መስፈርት አይደለም፣ ከሰማይ በወረደልን ከድንግል የተወለደው የእግዚአብሔር ቃል የተባለው በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም ቃል ሥጋ ሆኖ መጣ፣ ሥጋ ሆነ፣ ተወለደ በእኛ መካከል፣ ጸጋና እውነትን ተሞልቶ ይህ ጌታ ወደ አንተ አርጎ በላከው መንፈስ ቅዱስ አማካኝነት የተጻፈው ቃል ደግሞ ሕያው ቃል የተጻፈው ቃል በእጃችን አለ። ይሄ መስፈርታችን ነው። ይሄ መመዘኛችን ነው። ቤተክርስቲያን በዚህ ልትመራ ይገባል። እምነቷ በዚህ፣ ትምህርቷ በዚህ፣ አኗኗሯ በዚህ፣ አገልግሎቷ በዚህ ሊመራ ይገባል። ለዚህ ቃል ተገዢዎች እንድንሆን እንድትረዳን ዘንድ እንለምንሃለን። ስለዚህ ጌታ ሆይ ዛሬ በዚህ ቃል ይህን ቃል የሰሙ ወንዶች ሴቶች ጌታ ቅዱሳንን ቤተክርስቲያንን አንተ እንድትናገረን ዘንድ እንለምንሃለን። ስለሰማህን ጌታ ሆይ ተመስገን። በጌታችን በኢየሱስ ክርስቶስ ስም አሜን።